ትዝታ የትዝታ ወይኔ እናቴ ወይኔ ጉዴ ቤት ሳነበው እኮ ትክክል ነበር ትዝታ ወይኔ የትዝ ይቅርታ የትዝታ ባህር የትዝታ ባህር አሳነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቅንጭ መሐላችን የሚገኘው ይህ ደግ ሰው ትግኝ መሐላችን የሚገኘው ይህ ደግ ሰው ትግኝ ትምህርት ቤት መንገድ ያሰራው ይህ ሀብታም ትግኝ ነገም ውሃና መብራት አስገብቶ ያስብለናል ታታሪዋ ንብ ታታሪዋ ንብ ከእንስሳ ሁሉ ሲራ በለጠ ንብ ብለው ጠሯት አይኗ ሲላበጠ የግጥሙ ደራሲ እኔ ራሴ ሁለተኛ ግጥምና ከብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝንና ወደ 200 ሺህ ብር ገደማ ያስገኛልኝን ግጥም እንደምከተለው አቀርበዋለሁ አለና እንደዚህ አነበበው ጋብዛት የተባልኩትን ያን እንግዲህ ማአት ሰዎች ነበር ተሰብስበን የገባነው አይደል? አዎ ወደ 3000 ምናምን ሆነን እዚህ ውስጥ እንኳን በኃይሉ ገብረ እግዚአብሔር አለ አንቺ ያለሽ እኔ ያለው እንግዲህ ከማአቶቹ አብዛኞቹ እየሰሩ ነው አብዛኞቹ አሉ አብዛኞቹም አሉ ያው ተመርጠን ለቲያትር ከገባነው ውስጥ እንግዲህ እግዚአብሔር ይመስገን ሶስታችን እዚህ ተገኝተናል ሌሎችም አሉና ጋብዛት ለትዝታ ስለተባልኩ ያኔ እኛ ቲያትር ተምረን ስንቀጥል አንቺ አሜሪካ ሄድሽ ማይቀርበት እና ጋብዛት የተባልኩት ግጥም የምትል ነች ሰው ባፈቀረ ጊዜ ገጣሚ ይሆናል ይባላል እውነት ነው ለምን ብትሉ ስምንተኛ ክፍል ይያለው በእኔ ደርሷል ቀጥሎም በወንድሜ ያና የገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በንጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር ለብስ ነበር የትልቅ ሰውም ቢሆንም ከየት ማፈላልጌ ለብሼ ይላል የወንዳያቴም ቢሆን ግድ የለኝ ከዛም ግጥም ገጠምኩ አንቺ የለበስሽውን እኔም በንጋታው ለብሼ እመጣለሁ ከለራችን ገጥሟል ውሃ ጣጭ ይሄነሽ ካሁኑ ታይቶኛል መማር አቅቶኛል ላሞኛል ፈርቼ አልነገርኩሽ ፍርሃት ይዞኛል ምኑን የቄራ ልጅ ነኝ በሞት ይሻለኛል ብዬ ነበር እውነት ነው ሰው ሲያፈቅር ገጣሚ ይሆናል ምክንያቱን ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም ያፈቀረች ሴትም ላፈቀረች ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው መቼም የፍቅርም የጀግነትም ግጥም በቦታው ሲቀርብ እንደ አቅራቢው ሁኔታና አቀራረብ ሀዘኑም ሀዘናዘን ይላል የግጥሙ የፍቅሩም ፍቅር ፍቅር ይላል የጀግንነቱም ጀግንነት መሽተቱ ግድ ነው እኔ አሁንም አስነበባችሁ ወይም ማቀርብላችሁ ግጥሞች በተለያየ ጊዜያት በተለያዩ መድረኮች ላይ የቀረቡ ግጥሞች ነው እነዚህን የተለያዩ ግጥሞች ከተለያዩ ሰዎች በእድሜ ከገፉ ከጎልማሶች ከእናቶች ከወጣቶች ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን እኔ ያጋጠመኝንም ወዳጆች የነገሩኝንም ይህን የሚከተለውን ግጥም ያቀረቡት በጣም በእድሜ የገፉ በሚኖሩበት አካባቢ ራፖርት ጻፊ የሆኑ አዛውንት ናቸው የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለመረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አስተባባሪዎች እባካችሁ በቆራጡ ወሬያችን በጦር ኃይሎች ጠቅላይ አዛዥና በኢሰፓኮ ሊቀመንበር በኢፌዴሪ ፕሬዝዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ እባካችሁ ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ የዝግጅቱ አቅራቢዎች በዕለቱ ለፕሬዝዳንት መንግስቱ ኃይለማርያም ከሚቀርቡ ዝግጅቶች በተጨማሪ አዝናኝነት ይኖረዋል ቆራጡ መሪንም ያስፈግጋል ብለው ነበር ሰውየው መድረክ ላይ ወጡ ራስ ሚሊሻ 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 ይይዬ
بدر بقدلو يالهو ايييي يمنجيي نمر انت جغنييي ميلوييي ميلوكا استي سانجانكا دغوا كلاشون مارغو كا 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 لانت سيكرلله بالقند مانكيا ገጣሚ ነን ባዩ ግጥማቸው ሰፊው ዝባለበት ባቀረቡ ጊዜ መንግስቱ ኃይለ ማርያም ስላልሳቱና ይበልጥ ኮስተር በማለታቸው ሰውየው ምሉዬ ምሉሻ ምሉካ ሲሉ አቃቢዎች ወረዱ ወረዱ ሲባሉ እንቢኝ በማለታቸውና ሊቀጥሉ ሲሉ እንደፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። ቀጥሎ ወደ ወህኒ ወርደዋል። ይቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ከአንበሳ አውቶቡስ ድርጅት ነው። አንበሳ ከተማ አውቶቡስ መናመለኛ አመቱ ሊያከብርና በሬው ተጥሎ ቆርጦ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ ከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናናን ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ፣ ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ ከኋላ ተነሱ። አንበሳ አንበሳ ዋደሳ አንድ ቁጥር ከሳሪ ስተነስታ ትሄዳለች ቢያሳ ሲሉ ህዝቡ በፉጨትና በለልታ ተቀበላቸው። ሁለት ቁጥር ሄደች ለካኔሳ አለበሳ ሶስት ቁጥር ትሄዳለች ቶታል ለእኛ ተመሽቶናል። አራት ቁጥር ትሄዳለች ሳሪስ እችን ያውራሪስ ሰባት ቁጥር ቆማለች መርካቶ የባየለም ከቶ አምስት ቁጥር ስድስት ቁጥር እያሉ በሞራልና በሰውም ተቀባይነት ቁጥሮቹን እየገጣጠሙ ህዝቡን አዝናንተው ያንን ታላቅ ባንድ ባንድ ለምን የሚስም አሰጥተውታል። ቁጥሯን ረሳው እንጂ ስንት ቁጥር ትሄዳለች መርካቶ ሹፌሩና ትኬት ቆራጩ በልቷል እንቦቲቶ ብለዋል። እንቦቲቶ እናንተ አታውቁትም፣ በእኛ ጊዜ የነበረ ምግብ ነው። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መልሰን አናየው። ከውስጣችን ሲወጣ ግን ቋንቋው ሐሳቡ ሁሉም ነገር ውብ ይሆንብንና ሰው ፊት ስናቀርበው ግን በከፍተኛ ደረጃ እንዋረዳለን። እንዲህ ውርደት ካጋጠሙ ግጥሞች አንድ እንዲህ የኛ ጓደኛ ናት መድረክ ላይ ወጣች። ትዝታ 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 የትዝታ ባ ወይኔ ናቲ ወይኔ ጉዴ ቤት ሳነበው እኮ ትክክል ነበር። ትዝታ ወይኔ የትዝ ይቅርታ የትዝታ ባህር የትዝታ ባህር አሳነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጭ። ይቅርታ አድርጉልኝ ለሚቀጥለው አሻሽዬ እመጣለሁ ብላ ከመድረክ ላበላቡና የወረደችውን ጓደኛችን ልብ ይሏል። ያንዳንዶቻችን ግጥም እጅግ በጣም ውብ ይሆንና ባቀራረብና ባነባበብ ስህተት ደግሞ ገደልን ከቷለን። አንዱ ጥሩ ግጥም ይጽፍና ለማቅረብ ግን ፍርሃት ይዘው ለጓደኛው ሲያማክረው አትፍራ፣ ትናንት ግጥም ጻፍን ያሉ ልጆች አሁን ዛሬ ደፍረው በቴሌቪዥን የሚታዩት ደግሞ ለሞላ ቴሌቪዥን ማንም የተነሳ እንደሚጽፍ እባክሽ ይልና በጓደኛው አይዞባይነት ሊያነብ ህዝብ ፊት ይወጣል። ህዝቡ ጋር ሲቆም የህዝብ አይን እሳት ነው። ራሱ ለህዝቡ እንቆለልጨ ብሎ ከመድረክ ይወርዳል። አንዳንዶች ደግሞ እነዚህ በራስ መተማመን ሳይኖራቸው ግጥም ለማንበብ ፍላጎት ያላቸው ናቸው። አንዷ በቅርብ ያገባች ነች፣ እርጉዝ ናት። መድረክ ላይ ወጣች። እስቲ ሆዴን ይዩት እንዲህ አገፍጥጡ፣ እስቲ ሆዴን ይዩት እንዲህ አገፍጥጡ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ሆ አበሻ ይገርማል፣ ነገረኛ አይደል ተረተኛ አይደል ሆዴን እንዲህ ሳየው እንትን እኳል እንትን እንዳላለው። አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌና ውረድ ውረድ ከመድረክ ከሚባሉት ግጥሞች ደግሞ አንድ እንዲህ ወባ ወባ አንቺ ቢጫ ወባ አንቺ ወባ ሌባ ክንፍ ያለሽ ገብጋባ ሰለብላባ ዳሁን የጨረስሽ ለሀብታም ያጎበደሽ እስቱ ወንዱም ወባ እንደው ልብ ካለ ከሀብታም ቤት ግባ። በተለይ በተለይ ወደ አዲስ አበባ ውሃ መቆጣጠሪያ ስላለ አዲስ አበባ ሰውን ዞር ብላ አንት ሌባ ውሃ እንኳን ብታቆርች አዲስ አበባ መሸገርን ትደፍራለህ ወባ ዳህን የምትጨርስ አንተን ብሎ
ወባ የተደጋጋሚ ሐሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በእድሜ የገፉ እንኳን ቢሆን ይግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም ይቆማል በፉጨት። ሌላው አንድ ወዳጄ ጉራጌ ዞን ተከሰተ ብሎ ያጫወተኝን ነው ከዚህ ቀጥሎ ማወጋችሁ። ሰውየው ታዋቂ ገጣሚ ናቸው። በወረዳቸው ውስጥ ያገሩ ባላብቶች ድልድይና ትምህርት ቤት ይሰራሉ። ለማስመረቅም ዝግጅት ያደርጋሉ። እኚህ የተቀደሱ ሰው ይህንን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፌያለሁ ብለው ተፈቅዶላቸው መድረክ ተሰጣቸው። አፋቸው ይጣፍጣል። እንደመሆኔ መጠን ራፖርት ጸሐፊ ጎይታን በከር ያገው ወዳጃችን ሻፊ ራፖርት ጸሐፊ እንደመሆኔ መጠን ባለው ላይ ይጨምርለት ጎይታ ለነጅሙዲን አም ጎይታ ጌታ ፈጣሪ ማለት ነው በጉራጌኛ። ሶስተኛው የሚያደንቁ ሰው ስሙ ተገኝ ነበርና ተጨንቀው ተጠበው በስሙ መቅጠም ሳይቀታቸው አልቀረም። ይሁንና ሁለቱም ባላብቶች አስደስተው ይህንን ማስደሰት ስለነበረባቸው መሐላችን የሚገኘው ይህ ደግ ሰው ተገኝ ትምህርት ቤት መንገድ ያሰራው ይህ ሀብታም ተገኝ ነገም ውሃና መብራት አስገብቶ ያስብለናል። ይህንን ስናይ ግጥም የእውነት ከውስጥ ካልመጣና ልውጣ ካላለ ባይወጣ ያሰኛል። ይሁንና እንዳለንበት ቦታና ጊዜ እንደሰትበታለን። አንድ ወዳጄ ለወዳጁ ሲገጥምለት የሰማሁትን ደግሞ ግጥም እንካችሁ። ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርበው አዳራሹ ህዝቡ ሞልቷል። በመጨረሻም አንድ ሰው በናፍቆት ተጠብቆ ወጣ። ታታሪዋ ንብ ህንጥዝ ከእንስሳ ሁሉ ሲራ በለጠ ንብ ብለው ጠሯት አይኗ ሲላበጥ። የግጥሙ ደራሲ እኔ ራሴ። ሁለተኛ ግጥሜና ከብዙ ተወዳዳሪዎች መሀል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝንና ወደ 200,000 ብር ገደማ ያስገኘልኝን ግጥም እንደምከተለው አቀርበዋለሁ አለና እንደዚህ አነበበው። እዛ ማዶ ጋራ ይኖራል ሲዳሞ በፊት ይሮጥ ነበር በላይነት ደንሳሞ። አመሰግናለሁ።